በኢትዮጵያ በትራንስፖርት ዘርፉ የመጀመሪያ የሆነው የኢንቨስትመንት ጉባኤ ተካሂዷል። በጉባኤው በአብዛኛው የአዋጭነት ጥናት የተደረገላቸውና ለውድድር ክፍት እንዲሆኑ የተደረጉ 44 የትራንስፖርት ዘርፍ የኢንቨስትመንት ፕሮጀክቶች ይፋ ተደርገዋል። በተጨማሪም በመንገድ ልማት፣ በመንገድ ትራንስፖርት፣ በሎጂስቲክስ፣ በባቡርና በአቪዬሽን መስኮች መንግስት ከግሉ ዘርፍ ጋር ሊጣመር በሚችልባቸው እድሎች ዙሪያ ምክክር ተደርጓል። በትራንስፖርት መስክ ለግሉ ዘርፍ ክፍት ከተደረጉ ገበያዎች ውስጥ የኢትዮጵያ አየር መንገድ የሀገር ውስጥ በረራ ገበያ አንዱ ሲሆን፣ በቀጣይ ደግሞ የተለያዩ ጥያቄዎች የሚቀርቡበትና እስካሁን በመንግስት ብቻ ተይዞ የቆየው የሎጂስቲክስ ዘርፍ የመልቲሞዳል አገልግሎት የግል ተዋናዮች እንዲገቡበት ከጫፍ መደረሱ ተነግሯል። በዓለም ከሚገኙ የሎጂስቲክስና የወደብ አገልግሎት ሰጪ ኩባንያዎች 3 ያህሉ በተገኙበት በዚሁ መድረክ እስከ 300 የሚደርሱ የዘርፉ ኢንቨስተሮች፣ አጋር አካላት እንዲሁም ሌሎችም ተሳትፈዋልም ተብሏል። ይህ መድረክ በትራንስፖርት ዘርፍ የተዘጋጀው የ10 ዓመት የልማት መሪ እቅድ አንዱ አካል ሲሆን፣ ይህን የ10 ዓመት እቅድ ተግባራዊ ለማድረግ ከ3 ትሪሊየን ብር በላይ እንደሚያስፈልግ መነገሩ ይታወሳል። በዚህ በኢትዮጵያ ለመጀመሪያ ጊዜ በተዘጋጀው የትራንስፖርት የኢንቨስትመንት ጉባኤ ላይ የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ እና የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስም መልእክት አስተላልፈዋል። በአሁኑ ወቅት በመላው ዓለም በርካታ የሰው ኃይልና እውቀት ዘመናዊ መሳሪያዎችን እና ዘመናዊ አሰራር ጥበብን ከያዙ ተቋማት አንዱ ለመሆን የበቃው የትራንስፖርትና ሎጂስቲክስ አገልግሎት እድገትን ለማምጣትም ሆነ ልማትን ለማቀላጠፍ አይነተኛ ድርሻ ካላቸው ተቋማት መካከል ከመጀመሪያዎቹ ረድፍ የሚሰለፍ ነው። 110 ሚሊዮን ያህል ህዝብ ያላት ኢትዮጵያም የህዝቧን መሰረታዊ ፍላጎት ለማሟላትም ሆነ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ከፍተኛ ትንቅንቅ ላይ እንደሆነች ለሁላችንም ግልጽ ነው። ለዚህ ትንቅንቅ ፍሬ ማፍራት የትራንስፖርትና ሎጂስቲክስ ዘርፍ ሚና በቁጥር የሚሰፈር አይደለም። የትራንስፖርትና ሎጂስቲክስ ስራ ከመርከብ ከማጓጓዝ እስከ ማስረከብ ድረስ እጅግ ሰፊ እና ውስብስብ ከፍተኛ ጥንቃቄና ጥበብን የሚጠይቁ ተግባራትን ማከናወን የሚጠይቅ የአገልግሎት ዘርፍ ነው። ከዚህም በላይ የመንግስትንም ሆነ የሌሎች ደንበኞቻችሁን ቁሳቁሶች ደህንነታቸውን በጠበቀ ሁኔታ ብቻ ሳይሆን ባላችሁበት ጊዜ ማድረስም ከፍተኛ ትጋትን ይጠይቃል። ይህ ሲሆን የሀገሩም ሆነ የባለሀብቶቻችን የልማት ትልሞች ባቀዱት መሰረት ይከናወንላቸዋል። እናንተም በደንበኞቻችሁ ዘንድ ታማኒነታችሁን በእጅጉ ይጨምራል። The economy should stay in the high growth trajectory, targeting a 10% average GDP growth over the decade. መንግስት ባለፉት 3 አመታት ሁሉንም ያካተተና የሀገሪቱን ማህበራዊና ኢኮኖሚያዊ ችግሮች በዘለቂታነት መፍታት የሚያስችል የ10 አመት መሪ እቅድ አዘጋጅቷል። ይህም ኢትዮጵያን የአፍሪካ የብልጽግና ተምሳሌት የሚያደርጋት ነው። ሀገሪቱ ለወጠነችው የልማትና የእድገት እቅድም የትራንስፖርትና ሎጂስቲክስ ዘርፉ የሚኖረው ሚና ከፍተኛ መሆኑም ታምኖበታል። መንግስት በትራንስፖርት ሴክተር የግሉ ዘርፍ የሚሳተፍበትን አሰራርም ዘርግቷል። የሀገር ውስጥና የውጭ ባለሀብቶች እንዲሳተፉ በት ተደርጎ የተዘጋጀ ነው። ኢትዮ ቢዝነስ ፕሮግራማችን አጫጭር የቢዝነስ ነክ መረጃዎችን ወደ እናንተ ማድረሳችንን እንደቀጠልን ተመልካቾች፣ አሁን ደግሞ ከውጭ ወደ አገኘነው አንድ መረጃ እናካፍላችሁ።
የኬንያ አየር መንገድ በተጠናቀቀው የፈረንጆቹ 2020 ከታክስ በፊት 36 ቢሊዮን የኬንያ ሺሊንግ ኪሳራ ማስተናገዱ ተገልጿል። ይህም ካለፈው 2019 አንጻር በ3 እጥፍ ብልጫ ያለው መሆኑ ታውቋል። አየር መንገዱ ይህን ኪሳራ ያስተናገደው በኮሮና ቫይረስ ሳቢያ 47 በመቶ የደንበኞቹ ቁጥር በማሽቆልቆሉና መደረሻዎቹን በመቀነሱ ነውም ተብሏል። አየር መንገዱ አክሎም በ2019 ወደ ነበረበት ቁመና ለመመለስ ከ3 እስከ 4 አመት ሊወስድብኝ ይችላል ያለ ሲሆን በ2020 ያስመዘገበው ዝቅተኛ የተጓዦች ቁጥር ከ21 አመት በኋላ ከፍተኛው ነውም ተብሏል። ዘገባው የሲጂቲኤን ነው። እንግዲህ ተመልካቾች በዛሬው የኢትዮ ቢዝነስ ዝግጅታችን በህዝብ ተወካዮች ምክር ቤት የዋጋ ግሽበትን በተመለከተ መንግስት የዋጋ ግሽበትን ሊሻገረው እንዳልቻለ መነገሩን እንዲሁም የባንኮች ተቀማጭ ገንዘብ 1.2 ትሪሊየን ብር መድረሱንና የሲሚንቶ ዋጋ ውድነት ለኮንስትራክሽን ዘርፍ ተግዳሮት ሆኗል መባሉን አንስተናል። ከውጭ ደግሞ የጎረቤታችን የኬንያ አየር መንገድ በተጠናቀቀው በፈረንጆቹ 2020 36 ቢሊዮን የኬንያ ሺሊንግ ኪሳራ ደረሰብኝ ማለቱንና ሌሎችን በአገራችንና ከውጭ ያገኘናቸውን ምጣኔ ሀብቱን የተመለከቱ መረጃዎችን ነግረናቸዋል። ሳምንት ሌሎች አዳዲስና ወቅታዊ የቢዝነስ መረጃዎችን ይዘን እንመለሳለን። ጌታውን አሰፋ ነበርኩኝ። ደህና ቆዩን።